مصحف قدوس بمزمور داويت بكنف 18 اندزي يميل يغزابير قال تصفونا غنيالن لمزمران علقا كساؤل اجنا كطلاتوچو كله اج እግዚአብሔር ባዳነው ቀን በዚህ መዝሙር ቃል ለእግዚአብሔር የተናገረው የእግዚአብሔር ባሪያ የዳዊት መዝሙር ይላል እንዲህም አለ ብሎ ይጀምራል ክብር ለኢየሱስ ነው አቤቱ ጉልበቴ ሆይ እወድሃለሁ እግዚአብሔር አለቴ አምባዬ መድኃኒቴ አምላኬ በእርሱ የምተማመንበት ረዳቴ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው ሃሌሉያ ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼም እድናለሁ የሞት ጣሪያ ዘኝ የአመጽ ፈሳሽም አስፈራኝ የሲኦል ጣር ከበበኝ የሞት ወጥመድ ደረሰብኝ በጨነቀኝ ጊዜ እግዚአብሔርን ጠራሁት ወደ አምላኬም ጮኩ ከመቅደሱም ቃሌን ሰማ ጩኸቴም በፊቱ ወደ ጆሮው ገባ ምድር ተንቀጠቀጠች ተናወጠች የተራሮችም መሰረቶች ተነቃነቁ እግዚአብሔርም ተቆጥቷልና ተንቀጠቀጡ ከቁጣው ጢስ ወጣ ከፊቱም የሚበላ ሰዓት ነደደ ፍምም ከእርሱ በራ ይላል ወየው ኢየሱስ ለዘላለም ጌታ ወገኖቼ እግዚአብሔር የተቆጣበትን የቁጣውን ብርታት ከማስረዳቱ በፊት መዝሙረኛ ያለፈበትን የመከራ ብርታት ያሳያል ወገኖቼ በጣም የሚገርም መከራ ውስጥ ነው ያለፈው የሞት ጣር ያዘኝ ለሞት ደረስኩኝ የአመጽ ፈሳሽም አስፈራኝ ይላል ፈርቷል የአመጽን ፈሳሽ ተመልክቶ ፈርቷል መዝሙረኛው ዳዊት ፈርቷል መፍራቱን አልዋሽም ነገር ግን ሲፈራ ፈርቶ ዝም አላለም ደፋር ደፋር አልተጫወተም ወደ አምላኬ ጮኩኝ ወዴት ነው የጮህን ያለ ነው ወገኖቼ በሰዎች ህይወት ውስጥ የተለያየ አይነት ሰልፍ የተለያየ አይነት ቻሌንጅ ይመጣል ነገር ግን ደፋር ደፋር መጫወት አያሻግርም ወይንም ጩኸትን ሰምቶ ወደማይመልስ አካል መጮህም ምንም አያስገኝም መዝሙረኛው አንድ ነገር ገብቶታል ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቱ ከሳኦልና ከጠላቶቹ ሁሉ ባዳነው ጊዜ የሚዘምረው መዝሙር አሁን የደረሰበት የዳዊት ህይወት ለእግዚአብሔር ማዳን ማሳያ ነው ወደ እግዚአብሔር የጮህ ሰው እንደማያፍር እርሱን ፈልጎ ፊቱን ፈልጎ በጭንቀቱ ጊዜ ሌሎች አካላትን ሳይሆን እግዚአብሔርን ፈልጎ ሰው እንደማያፍር መዝሙረኛው ሕያው ምስክር ሆኖ ነው የቆመው አይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ ረዳቴ ሰማይና ምድርን በሰራ በእግዚአብሔር ስም ነው ብሎ እንደተናገረ ራሱ መዝሙረኛው በጨነቀው ጊዜ የጮኸው ወደ እግዚአብሔር ነው ጩኸትን ወደሚሰማ ለምን ምስጋና ይገባዋል እግዚአብሔር አምልኮ ይገባዋል ምስጋና የሚገባውን እግዚአብሔርን ጠርቶ ከጠላቶቹ የማይድን የለም አንተ ብቻ በእውነት ጥራው እንጂ ምስጋና የሚገባውን እግዚአብሔርን ፊቱን ፈልግ እንጂ በጨነቀ ጊዜ ወደ ሌሎች አካላት አትሩጥ እንጂ ወደ እግዚአብሔር ተጠጋ እንጂ እግዚአብሔር ላንተ ሲነሳ እግዚአብሔር ላንቺ ሲነሳ ነገሮች ይለዋወጣሉ ምድርን የሚያንቀጠቅጥ ነው የተራሮች መሰረቶች ተነቃነቁ ይላል ዋው ኢየሱስ ያድናል ወገኖች የተራራን መሰረት ያነቃነቀ አምላክ የተራራን መሰረት ያነቃነቀ አምላክሽ ወደ አንቺ ይመጣል ፊቱን ፈልጊ በእውነት ፊቱን ፈልግ እንጂ ወገኔ እግዚአብሔር ወደ አንተ ይመጣል ሊያድን ይመጣል ሊታደግ ይመጣል እንቆቅልሽን ሊፈታ ይመጣል አሁን ብዙዎቻችን የተቸገረው ነገር ሊረዳን የተዘጋጀውን የሚችለውን ሁሉን የፈጠረውን የሁሉ የበላይ የሆነውን ከልካይ የሌለውን እግዚአብሔር መፈለጋችን እንትተን ፍለጋችን ወደ ሌሎች አቅጣጮች ስለሆኑ ነው ዛሬም እግዚአብሔር የሰው ልጆችን በአምሳሉ የፈጠራቸውን ሊረዳ ተዘጋጅቷል
ጠላት ግን ይሄን ነገር ዘወር አድርጎብን ባመጣብን መከራ ሁሉ ያጠፋን የከደነብን አለ። ዛሬ ልንገራችሁ መከራችን የትኛውንም ያክል ግዙፍ ቢሆን መከራችን የትኛውንም ያህል ታላቅ ቢመስል እግዚአብሔር ግን ከሁሉ በላይ ነው ሊያድነን ይችላል። ምድርን ያንቀጠቀጠና ያናወጠ የተራሮችንም መሰረት ያነቃነቀ እግዚአብሔር ወዳንተ ይመጣል ወዳንቺ ይመጣል። ለምን እግዚአብሔር ተቆጥቷል? ልጄ ተነካች ብሏል። ልጄ ተነካ ብሏል። ፊቱን ፈልገናል። ፊቱን ለሚፈልጉ ፈጥኖ የሚደርስ በአንዳች ነገር የማይከለከል ትራፊክ የማይዘው ሁሉን እየደረመሰ የሚመጣ ሁሉን እያፈረሰ የሚመጣ የናዝሬቱ ጌታ ኢየሱስ ዛሬም እነሆ እኔ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ነኝ ብሎ እንዳለ ልጆቹን ሊታደግ ምርጦቹን ሊያድን ከመጣባቸው መከራ ሁሉ ሊታደግ ኢየሱስ ከኛ ጋር አለ። እግዚአብሔር ተቆጥቷል። ለምንድን ነው ምድር የተንቀጠቀጠው? ለምንድን ነው የተራሮች መሰረት የተነቃነቁት ብለን ከጠየቅን እግዚአብሔር ስለተቆጣ ልጄ ተነካች፣ ልጄ ተነካ፣ ጠራኝ ልድረስ ብሎ ስላለ ያስጨነቁንን ሁሉ የሚያናውጥ በከበዱን ነገር ላይ ከብዶ የሚመጣ ባስፈራሩን ነገር ላይ አስፈሪ ሆኖ የሚገለጥ ሃሌሉያ የነገስታት ንጉስ የሃያላን ሃያል የጌቶች ጌታ ኢየሱስ ከኛ ጋር አለ። ፊቱን ብቻ እንፈልግ። ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶች የምድናለሁ እንዳለ ኢየሱስ ለዘላለም ጌታ ነው። ወገኖች አንድ ነገር ብቻ ልነግራችሁ ነው የመጣሁት። ምስጋና የሚገባውን እግዚአብሔርን ጠርቶ የጠፋ ያፈረ አንድም ሰው የለም። አንድም ሰው የለም። ወገኖች እግዚአብሔርን እንፈልግ። እግዚአብሔርን እንጥራ። ወደ እግዚአብሔር እንገስግስ። ወደ እግዚአብሔር እንቅረብ። እግዚአብሔር ሊረዳ ልጆቹ ሊያግዝ ሁሉ ጊዜ ተዘጋጅቶ አለ። ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ሻሎም። ተባረኩ።